ሀገር አቀፍ የተማሪ ወላጆች ማህበር በሀገር አቀፍ ደረጃ ተቋቁመዋል ህብረቱ በመማር ማስተማር ሥራው የሚፈለግበትን ውጤት እንዲያመጣ የድርሻውን ማበርከት ያስችላል ዘንድ መቋቋሙን ነው የትምህርት ሚኒስቴር በሰጠው መግለጫ ያስታወቀውም ሚኒስቴሩ መግለጫውን የሰጠው ከጥቅም 24 እስከ ጥ 29 የሚከበረውን የወላጆች ቀን ምክንያት በማድረግም ነው በዓለም አቀፍ ደረጃ የተደረጉ ጥናቶች የወላጆችን ተሳትፎ ማካተት በመማር ማስተማር ስራው ላይ ጉላ አስተዋጽኦ እንደሚያደርግ ተረጋግጧል ብለዋል በትምህርት ሚኒስቴር የትምህርት ቤቶች መሻሻል ዳይሬክቶሪ ዳይሬክተር አቶ ዮሐንስ ወጋሳ በሀገር አቀፍ ደረጃ የተማሪ ወላጆች ማህበር መቋቋሙን ያነሱት ይህም ለመማር ማስተማር ስራው ትልቅ አስተዋጽኦ እንደሚያበረክት በመግለጽ ነው ካቋቋምንበት ዋናው ዋናዎቹ ምክንያት አንደኛው ከፍተኛ የሆነ የትምህርት መቅረት በትምህርት ቤቶች ዙሪያ ይስተዋላል ሁለተኛው አርፍዶ መግባት ወይም ደግሞ የትምህርት ሰአቱ ሳይጠናቀቅ መውጣት ጤናማ ያልሆነ የመምህራንና የተማሪዎች ግንኙነትም በተማሪዎች የመማር አውትከም ላይ እንደዚሁ የራሱ የሆነ ኔጌቲቭ አስተዋጽኦ አለው እነዚህ ነገሮች ተደማምረው ምንም እንኳ ከፍተኛ ኢንቨስትመንት መንግስት ቢያፈስም በትምህርት ዘርፍ ላይ የሚፈለገውን ነገር ግን መጨበጥ አልቻለም የአገር አቀፍ የወላጆች ማህበር በ2011 ነው የተቋቋመው የማህበሩ ፕሬዚዳንት አቶ ጌታቸው ሰጠኝ እንዳሉት እስከ ዛሬም መንግስት ወላጆችን በመማር ማስተማር ስራው ማካተት ነበረበት ብለዋል ያለመደረጉ ደግሞ በተማሪዎች ስነ ምግባርና የትምህርት ጥራት ላይ የራሱን አሉታዊ አስተዋጽኦ ማድረጉን አንስተዋል ችግሩን ለመፍታት አሁን በአገር አቀፍ ደረጃ የተቋቋመው የወላጆች ማህበር የድርሻውን እንደሚወጣ ምን የተናገሩት ለተማሪው አጋዥ መጽሐፎችን ከማሟላት አኳያ የሚሰሩ ግባቶች ናቸው ሌላው የመጸዳጃ ቤትንም በተመለከተ በመጸዳጃ ቤትም ክትትል ያደርጋል ንጽህናው የተጠበቀ ለተማሪዎች ከጤና አኳያ ይሄም እንዲሟላ ያደርጋል መጠነ ማቋረጥን ከማስቀረት አኳያም ከትምህርት ቤቱ ጋራ ያው ክትትል በማድረግ ይሰራል ማለት ነው ከጋዜጠኞች የተለያዩ ጥያቄዎች ተነስተው ምላሽ ሰጥተዋል በትምህርት አመራር አደረጃጀት የፋይናንስ መመሪያ ላይ ካስቀመጥ ነው ፕሪንስፕል ውጭ የሆኑ ግንኙነቶች በሙሉ ጤናማ ያልሆነ ግንኙነት እንላለን ለአብነትም መምህራንን አለማክበር አርፍዶ መምጣት መምህሩ እያስተማረ ክላስ አቋርጦ መውጣት መምህራን ተማሪዎችን ትሪት የሚያደርጉበት መንገድ አባታዊ አለመሆንና መሰል ነገሮች ተጠቃሽ ሊሆኑ ይችላሉ በየትምህርት ቤቱ ያሉ ተማሪዎች ወላጆቻቸው ህብረት ፈጥረው በተገቢ መልኩ ስለ ልጆቻቸው ቢመክሩ ከፍተኛ የሆነ ውጤት ይመጣል የሚል እሳቢ ያለ ስለዚህ ይህንን ህብረት ከማጠናከር አንጻር በትምህርት ሚኒስተር ደረጃ አቅፎ አንድ የትምህርቱ ዘርፍ አጋዥ ሀይል አድርጎ ነው ይዞ የሚንቀሳቀሰው ለትምህርት ስርአታችን ከፍተኛ የሆነ ሚና ሊጫወት የሚችል ትልቅ ህብረት እንደሆነም ደግሞ በዚህ አጋጣሚ ለመግለጽ እንፈልጋለን ከጥቅም 24 እስከ 29 ወላጆች በልጆቻቸው ጉዳይ ላይ ወደ ትምህርት ቤት በመሄድ ምክክር እንዲያደርጉ ይሄ ጥሪ በሁሉም ሁሉም ክልል ላይ ያለ በሁለት ከተማ አስተዳደሮች ይሄ ጥሪ ተላልፏል በትምህርት ሚኒስትርም በኩል ለሁሉም ክልሎች የተሰራጃ ነው በዚህ መልኩ ወላጆችም ወደዚሁ የሚመጡበት መንገድ ማመቻቸትና አንድ ቀን ነው በየትምህርት ቤቱ የሚደረገው ይሄን ጥሪ አስተላልፋለሁ